ክርስቶስ በዓለ ልደትን አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ የእንኳን አደረሳችሁ መልእክት አስተላልፈዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በህመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የህግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ወገኖቻችን ሁሉ በልደቱ ፍጻሜ የሌለው ሰላምን ያበሰረን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። የሰላም አስፈላጊነትን ከሌላው ጸጋ ሁሉ የላቀ መሆኑን ያወሱት ፓትርያርኩ ፈጣሪ ስለ ሰላም ብሎ የሰራውን አስተምሮ በመከተል ሁሉም ሰላምን በመጠበቅና ለሌሎች በማስተማር የበኩሉን እንዲወጣም ጥሪ አቅርበዋል። በትምህርትም በተግባርም እንደምንገነዘበው በሰዎች ግብታዊ ድርጊትም ሆን ተብሎ በሚፈጸም ማስተዋል የጎደለው ክንዋኔ ሰላም ሊደፈርስ ይችላል። በአንጻሩ ሰዎች በማስተዋል አርቆ በማሰብና በብዙህ ትዕግስት በሚመሩት ጤናማ ሕይወት ሰላም ሊጸና ሊሰፋና ወደ ላቀ ደረጃም ሊሸጋገር ይችላል። በየዓመቱ የምናከብረው የጌታችን በዓለ ልደት ይህንን ሐቅ ቁልጭ አድርጎ ያሳየናል። አሁን በሀገሪቱ አንዳንድ አካባቢዎች እየተፈጠሩ ላሉ አለመግባባቶች ምክንያት የሆኑትን በመታገልና የአንድነት ሀብታችን ጠብቀን በመሄድ በኩል ሁሉም የበኩሉን ኃላፊነት እንዲወጣም ፓትርያርኩ ጥሪ አቅርበዋል። እርሱ እኔ ሰላሜን እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው ያለ አይደለም ብሎ የተናገረለት ሰማያዊ ዘላለማዊና ሳይቀለበስ ለዘላለሙ ጸንቶ የሚኖረው ከእርሱና ከፍጡራን ሁሉ ጋር የሚሆነው መጨረሻ የሌለው ሰላም ይህ በልደቱ ተጀምሮ በዳግም ምጽአቱ የሚደመደመው ታላቁ ሰላም ነው። ዛሬም ይህን ቃሉን ተቀብለን በተግባር ብንፈጽም ሰላማችን አስተማማኝና ዘላቂ እንደሚሆን ምንም ጥርጥር የለንም። በዓለ ልደቱን ስናከብር የፈጣሪ ቃል የሆነውን አቅመ ደካሞችን የመጎብኘትና የመደገፍ ተግባርን ማስቀደም ተገቢ ነው ሲሉ አቡነ ማትያስ ጥሪ አቅርበዋል። በዓለ ልደቱን ስናከብር እርሱን ደራራልን፣ እኛም የእርሱን ፈለግ ተከትለን የተራቡትን የተጠሙትንና የታረዙትን እንዲሁም የተፈናቀሉትን በመርዳት እንዲሁ ቀኑ የሁሉም ወገን የደስታ ቀን እንዲሆን በማድረግ ልናከብር ይገባል። የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ የሃይማኖት አባቶች የእንኳን አደረሳችሁ መልእክት አስተላልፈዋል። ምእመናን በዓሉን ሲያከብሩ የተቸገሩ ወገኖችን በመርዳት ሊሆን እንደሚገባም አሳስበዋል። አዲሱ ዳዊት ተጨማረለው። ናፍቅ ነው ንጉሥ